ቢሮ እንዳስታወቀው የናይጄሪያዊ ዜግነት ያለው ሚስተር ኦናይክ ጉርላክ በእስራት ሊቀጣ የቻለው ከብራዚል ሳኦፖሎ በመነሳት አዲስ አበባ ዓለም አቀፍ አየር መንገድ ለትራንዚት ባረፈበት ወቅት በሻንጣ ውስጥ በአልሙኒየም መልክ የታሸገ አንድ ሽግ ኮኬን የተባለውን አደገኛ እጽ ይዞ እንደተገኘ ገልጿል። ቢሮ አክሎ እንደገለጸው በወቅቱ የፌዴራል ፖሊስ አደገኛ እጽ ክትትልና ቁጥጥር ሰራተኞች ግለሰቡን ወደ ወንጀል ምርመራ ቢሮ ወስደው በማስረከባቸው በግለሰቡ ላይ ምርመራው በሚገባ ከተጣራ በኋላ ለሚመለከተው የፍትህ አካል በመላኩ ሚስተር ኦናይክ ጉርላክ ጥፋተኛ ሆኖ በመገኘቱ የፌዴራል ልደታ ከፍተኛ ፍርድ ቤት በ7 ዓመት ጽኑ እስራትና በ6000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል።